በመጀመሪያ ቡላ ዱቄት እዚህ ጋር አስቀምጫለሁ። ቀዝቃዛ ውሃ አለኝ። መጀመሪያ ቡላውን እንበጠብጥና በውሃ እናስቀምጣለን ዝቅጥ እንዲልልን። እንደ ሲሚንቶ ቡላ ድርቅ ብሎ ከስር ውሃው ደግሞ ከላይ ጥልል ብሎ ይቀመጣልና 2 ኩባያ የቡላ ዱቄት አለኝ። እኔ እንደ ፍላጎታችሁ ነው እናንተ የምታደርጉት። ከዛ እበጠብጠዋለሁ። ውሃው ከላይ ጥልል ይልልናል። እሺ መጀመሪያ የምናደርገው እንትናችንን መጋገሪያችንን እናዘጋጃለን ማለት ነው። ቅቤ ትንሽ አደርግና ዳርዳሩን በደንብ አዳርሰን እንቀባዋለን። በመቀጠል እዚህ ጋር ትንሽዬ መጥበሻ አዘጋጅቻለሁኝ። እንለኩሳለን እሳታችንን። 1/3 ኩባያ ስኳር ጨምራለሁ። ለሰስ ባለ እሳት እናቀልጠዋለን። ከለሩ ቅይር እስከሚል ድረስ እናቀልጠዋለን። ከዛ በጎን 2 የሾርባ ማንኪያ ቅቤ አስቀምጫለሁኝ። የገበታ ቅቤ እዚህ ላይ እንደቀባውት አይነት ማለት ነው። ጨው የሌለው የገበታ ቅቤ። እንደምታዩት እዚህ ጋር ከለሩን ብራውን እየሆነ መጣ ማለት ነው። እንደዛ ሲሆን እዚህ ጋር 2 የሾርባ ማንኪያ ቅቤ ያስቀመጥኩት አለ። እሱን እንጨምራለን። እንትናችንን የምንጋግርበትን ቀብተን ማስቀመጥ ግድ ነው። ለምን አሁን ይሄ የቀለጠው ጨረስን ብለን ቀልጦ ከጨረስን በኋላ ያንን መቀባት ብንጀምር ይሄ ስኳሩ መልሶ ይደርቃል። የቀለጠው ቶሎ መጨመር አለብን ወደዛ ቀልጦ ሲጨርስ ቅቤው። ስለዚህ ቀድመን መቀባቱ ግድ ነው መዘጋጀታችን ማለት ነው። አሁን እንደነገርኳችሁ እንደዚህ ቅልጥ እንዳለ እንቀላቅልና መጋገሪያችን ላይ እንጨምራለን። እዚህ ጋር ሙዝ አለኝ። በክቡ እንደዚህ በክቡ ቆርጠዋለሁ። ከዛ ሙዛችንን እንደዚህ እንደረድራለን። እሺ አሁን ደግሞ በቀጣይ የምናደርገው ቅቤ አሁንም አቀልጣለሁኝ። እንደዚህ ቅልጥ ካለ ትንሽ ነው የቀረው። እንደምታዩት አንዴ ስለጋለ ግለቱ ራሱ ያቀልጠዋል። ወተት 1/4 ኩባያ ወተት አለኝ፣ ጨምረዋለሁ። እሳቴን አጠፋለሁ። ይሄን እንግዲህ ያዘጋጀሁት ሊጣችን ላይ የምንጋግርበት ሊጥ ላይ የምንጨምረው ነው። ትንሽ ቆይተን ካዘጋጀን በኋላ ወደ ጎን አስቀምጠዋለሁ ማለት ነው። እንቁላል አለኝ እዚህ ጋር። እንቁላላችንን እንጨምራለን። ግማሽ ኩባያ ስኳር እንጨምራለን። እንመታዋለን። ግዴታ በዚህ መሆን የለበትም። በኖርማሉ የእንቁላል መምቻም መምታት እንችላለን ማለት ነው። ስኳሩ እስከሚቀልጥ ድረስ
እንመታለን። እዚህ ጋር ሙዝ አለኝ። ቅድም ሙዙን ስደረድር ከትፌ አንድ ሙዝ አልበቃኝም ነበረ። ሁለተኛ ከተጠቀምኩት ላይ ግማሹ የተረፈ ነው። አንድ ከግማሹን እዛ ጋር ደርድሬዋለሁ ማለት ነው። ከዛን እንደዚህ እንፈጨዋለን በሹካ መጀመሪያ። አንድ 3 የሾርባ ማንኪያ የሚሆን ማለት ነው። ተለቅ ያለ ሙዝ ነበር ይሄ። ከዛ አሁንም ትንሽ እንቀላቅለዋለን። ይሄንን ሙዙን እንደዚህ እንቀላቅላለን። እዚህ ጋር ቫኒላ አለኝ፣ ትንሽ እጨምራለሁ። በጣም ቆንጆ ነው የሚያደርግልን። አንድ ኩባያ የነጭ ዱቄት እንነፋዋለን። መንፋቱ ጥሩ ነው፣ በጣም ቆንጆ ያደርግልናል። በአንድ ጊዜ አናደርገውም። በአንድ ጊዜ አናደርገውም። በደንብ እንዲቀላቀልልን በመምቻ አንመታውም። አሁን በዚህ ሰዓት ቀስ አድርገን እንደዚህ ነው የምንቀላቅለው። እዚህ ጋር ቅድም የቀላቀልነው ቅቤና ወተት አለ፣ እሱን እንጨምረዋለን። የቀረኝን ግማሹን ዱቄት እንደዚህ እየቀላቀልኩኝ እያለሁ ለዚህ ብለን ደግሞ ሌላም እንዳንነካካው ብዙ መነካካት ስለማይወድ ግማሽ የቤኪንግ ፓውደር እና ቤኪንግ ሶዳውን እጨምራለሁ። አሁን ዱቄቱን ስቀላቅል አብሬ እንዲቀላቀል አደርጋለሁ ማለት ነው። እዚህ ጋር ያዘጋጀነውን የቅድሙን ሙዝ የደረደርንበትን መጋገሪያችንን አምጥተን ያዘጋጀነውን ሊጥ እንጨምራለን። በ350 ፋራናይት ለ40 ደቂቃ አብስዬው አወጣዋለሁ ማለት ነው። ኬካችን ያው እንደዚህ ወጥቷል። 40 ደቂቃ ሞልቶ ታውጥቻለሁኝ። እሺ አሁን ቡላውን ውሃውን እናንጠፈጥፋለን። እንደዚህ ጥልል ብሏል። እዚህ ጋር ማጥለያ ያለችኝ እኔ የጨርቅ ማጥለያ፣ እሷ ላይ ጥልል አደርገዋለሁ ማለት ነው። እንደዚህ አድርጌ ቁጭ አድርገዋለሁ። የቀረው በደንብ ይወርዳል። እኔ እዚህ ጋር በጎን ደግሞ ይሄንን የማይበላ ካለ ልጆች የማይበሉ ካሉ ምናምን ሌላ ቁርስ በጎን እየሰራሁ ነው። ጨጨብሳ እየሰራሁ ነው። እሱን እስከጨርስ ድረስ ይሄኛውን ከበድ ያለ ነገር ቁጭ አረግበትና እዚህ ጋር ያው በደንብ ጥፍጥፍ ብሎ አለ ማለት ነው። ስለዚህ አሁን ይሄንን በደንብ አድርገን እንፈረፍረዋለን። እሺ አሁን መጥበሻ እዚህ ጋር መጥበሻ ግያለሁ። ከዛ መልሶ ድርቅ ስለሚል እሳትም ላይ ስናደርገው አሁንም ቶሎ ማማሰል አለብን። የጋለ መጥበሻ ላይ እጨምረዋለሁ ማለት ነው። እንዳይያያዝ ቶሎ ስለሚያያዝ ቡላ
ቶሎ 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 እናማስላለን እና ጥብስ እናደርገዋለን ማለት ነው። እሳታችንን ቀነስ እናደርጋለን። ለሰስ ባለ እሳት እየበሰለ ሲሄድ ያስታውቀናል። በአይን ራሱ ያስታውቃል። ከለሩ ጠቆር እያለ ይመጣል ቡላ። ያው እንደዚህ እያደረግን ያስታውቀናል። ቡላ እንደ ገንፎ ራሱ ፍርፍር ሲል ቅቤ ሲደረግበት እንደሚሆነው እየተያያዘ እየበሰለ ሽታው ከለሩ እየተቀየረ ያስታውቀናል። እየበሰለ መጣ ማለት ነው። ቁርሳችን እየደረሰ ነው። እንደዚህ በደንብ ጥብስ ካደረግነው በኋላ እሳቱን ቅንስ እንዳደረግን ቅቤ እንጨምራለን። ያው እንደ ፍላጎታችሁ ቅቤ እንጨምራለን። አጠፋዋለሁ እሳቱን። ግለቱ ራሱ አለ፣ በግለቱ እንቀላቅለዋለን ማለት ነው። ቅቤው ቅልጥ እስከሚል ድረስ። አለበዛ ቅቤው እንትን ይልብናል፣ ቃናውን ይቀይርብናል እሳት ከበዛ። ትንሽ እንደዚህ ቅቤውን ቀልቀል ካረግን ደግሞ ሚጥሚጣችንን ሚጥሚጣውንም እጨምራለሁ እና እሽት አደርገዋለሁ። ቅልቅል በደንብ አደርገዋለሁ። በደንብ ቅቤና ሚጥሚጣው ሲቀላቀል በደንብ ሲታሽ አብሮ ይጣፍጣል። ጨው ያልጨመርኩበት አይታችሁኝ ከሆነ ጨው አልጨመርኩም። ለምን? ጨው እዚህ እንቁላሉ ላይ ጨምሬያለሁና እኔ በእንቁላል ነው የምሰራው። እንቁላሉን ለብቻ ጠብሳችሁ መቀላቀል ምናምን ይቻላል፣ ግን እንደዛ ሲሆን ለብቻው በጣም ልይት ብሎ እንቁላሉ ይታያል። እኔ እንደዛ እንዲሆን አልፈልግም። መሃሉን ከፈት አድርጌ እሳቴን እለኩሳለሁ። ቀምሼዋለሁ። በጣም ቆንጆ ነው። ቶሎ ቶሎ እናማስለዋለሁ። ለየብቻ ቁጭ እንዳይል ስለፈለኩ ነው። እንቁላሉና ቡላው ለየብቻ እንዳይሆን አንድ ላይ እንዲሆን። እንደውም በወተት ሁሉ አብሮ ይመታል አይደል? እንቁላል ቡላ ሲሰራ ወተት እንጨምራለን አይደል? ገንፎ አብሮ ሁሉ ወተቱ ጋር ተመቶ እንቁላሉ ይገባል።
ይሄው አሁን አያስታውቅም እንቁላሉ። ያስታውቅም ችግር የለም ካላችሁ እንደዛ ለብቻ ጠብሶ ማድረግ ይቻላል። ሳያስታውቅ እንደዚህ ግን እንቁላሉ ጣዕሙ ብቻ እንዲያጣፍጠው አሁን አጠፋዋለሁ። በግለቱ ብቻ እንቁላሉን አበስላለሁ። ቆንጆ ነው። አሁን እናቀርባለን። የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ላይክ ማድረግ አትርሱ። አዲስ የሆናችሁ ደግሞ ሰብስክራይብ ማድረግ አትርሱ። መልካም ጊዜ። ቻው